ጓደኞቼ እንደምን አላችሁ? ዛሬ ይዤላችሁ የቀረቡት ቪዲዮ ዲኤስኤል 124 የተባለችውን ዲሊንክ ራውተር እንዴት ኮንፊገር ማድረግ እንችላለን የሚለውን ነው። ከመጀመሪያ እስከ መጨረሻ ድረስ ተከታተሉ፣ ጠቃሚ እውቀት እንደምታገኙበት ተስፋ አድርጋለሁ። በመጨረሻም ከወደዳችሁት ሰብስክራይብ፣ ላይክ፣ ኮሜንት እና ሼር ማድረጋችሁን አትርሱ። አሁን ቀጥታ ወደ እንዴት ኮንፊገር ማድረግ እንችላለን ወደሚለው ነው የምንሄድ። የመጀመሪያው ነገር ሁሌም እርግጠኛ መሆን ያለብን ምንድን ነው? ኔትወርካችን ዋይፋይ ራውተራችን ከኮምፒውተራችን ጋር ወይ በኬብል አልበለዚያም ደግሞ በማንኛውም መንገድ ኮኔክት መሆን መቻል አለበት። እዚህ ጋር እንደምታዩት በዋይፋይ ዋይፋይ ኮኔክትድ ሆኗል ኦልሬዲ። ስለዚህ ኮኔክትድ ከሆነ እኛ ኮንፊገር ማድረግ ያስችለናል ማለት ነው። የመጀመሪያው ነገር እንደምታደርጉ እዚች አድረስ ባር ላይ ትገቡና ዌብ ብራውዘር ትከፍታላችሁ። ሶሪ መጀመሪያ ዌብ ብራውዘር ትከፍታላችሁ፣ ማንኛውም ዌብ ብራውዘር። ከዛ አድረስ ባር ላይ 192.168 አንዳንድ የዲፎልት የዲሊንኳ ዲፎልት አይፒ አድረስ ነው። ይህንን አይፒ አድረስ እናስገባለን። ከዛ ኢንተር እንላለን። ከዛ በኋላ የዲሊንክ የፈርስት ሆም ፔጅ የምንለው ዲስፕሌይ ያደርጋል፣ ይታያል። እዚህ ጋ ፕሮዳክት ፔጁን ይጠቅስልናል። ዲኤስኤል 124 ነው። ያው ዲሊንክ ራውተር ናት። ዩዘር ኔም ከአሁን በፊት ቀይራችሁ ከሆነ የተቀየረውን፣ ካልቀየራችሁ ባይ ዲፎልት ሁሌም አድሚን ነው የሚሆን። አድሚን እንመርጣለን። ከዛ ፓስወርድ ቀይራችሁ ከሆነ የቀየራችሁትን፣ ካልቀየራችሁ ደግሞ አሁንም ዲፎልት አድሚን ነው የሚሆን። ዲፎልት ማለት ቦስ ታዋቂነት ከፋብሪካ ከፋክተሪ ሲመጣ ይዞት የሚመጣ ፓስወርድ እና ዩዘርኔም እና ፓስወርድ ነው። ሎጊን ስትሉት ቀጥታ ወደ መጀመሪያው ፈርስት ሆም ፔጅ ይዟችሁ ይገባል። እዚህ ሆም ፔጅ ላይ ከገባችሁ በኋላ የመጀመሪያው ይህንን ሴታፕ ኮንፊገር ለማድረግ ይህንን ዲቫይስ ኮንፊገር ለማድረግ የምጠቀምበት ሴታፕ ዊዛርድ የሚለውን ነው። ሴታፕ ዊዛርድ ጋር ክሊክ ታደርጋላችሁ። ልክ ሴታፕ ዊዛርድ ጋር ክሊክ ስታደርጉ የዌልካም ቱ ዲሊንክ ሴታፕ ዊዛርድ ይላችኋል። እዚህ ሴታፕ ዊዛርድ ላይ ስድስት ነገራቶችን ማስተካከል እንደሚቻል ወይም ኮንፊገር ማድረግ እንደሚቻል ያሳየናል። የመጀመሪያው ስቴፕ ዋን ኢንተርፌስ ታይፕ ነው። ስቴፕ ቱ ቼንጅ ዲቫይስ ሎጊን ፓስወርድ፣ የዲቫይሱን ቅድም ያልኳቸው መጀመሪያ ላይ ያለውን የሎጊን ዩዘርኔም እና ፓስወርድን መቀየር ነው። ከዛ ሶስተኛ ላይ ሴት ታይም ኤንድ ዴት፣ ታይም እና ሰዓትና ቀኑን ማስተካከል ነው። አራተኛ ላይ ሴታፕ ኢንተርኔት ኮኔክሽን፣ በዋናነተኛ ፎከስ አድርገን የምናየው ይሄን ነው። ሴታፕ ኢንተርኔት ኮኔክሽን፣ እንዴት የኢንተርኔት ኮንፊግሬሽኑን ሴታፕ እናደርጋለን፣ ዋናው ይሄ ነው። አምስተኛው ኮንፊገር ዋይርለስ ኔትወርክ፣ ዋይርለስ ኔትወርካችንን ኮንፊገር ማድረግ ነው። ቺ ራውተር ሁለት ጥቅም ነው ያለት። የመጀመሪያ ከማንኛውም የኢንተርኔት ሰርቪስ ፕሮቫይደር በእኛ ኮንቴክስት ከኢትዮ ቴሌኮም የሚመጣን የኔትወርክ ኮንፊገር እናደርግባታለን፣ ወይም ለኢንተርኔት አገልግሎት እንድትውል እንጠቀምባታለን። ቀጥሎ የዋይርለስ ሰርቪስ ስለምትሰጥ ዋይርለስ ሰርቪሱንም እንደዚሁ ኮንፊገር እናደርጋለን። የመጨረሻው ስቴፕ ኮምፕሊት ኤንድ አፕላይ፣ የመጨረሻው ይህንን ስቴፓችን ኮምፕሊት ማድረግና አፕላይ ማድረግ ነው። ስለዚህ የመጀመሪያው ስቴፕ እንድንገባ ኔክስት የሚለውን ክሊክ እናደርጋለን። ኔክስት ስንለው እዚህ ጋር ሴሌክት ኢንተርፌስ ታይፕ ይለናል። ኢንተርፌስ ታይፕ ምንድን ነው? ዲኤስኤል ዋን፣ ይህ ማለት ከቴሌ የሚመጣን የኢንተርኔት አገልግሎት እንድታገለግል የምንመርጥበት ኢንተርፌስ ታይፕ ነው። ስለዚህ ችኛቱን ዲኤስኤል ዋን የምትለዋን የስ ብለን ኔክስት እንላለን። እዚህ ጋር የዲፎልት ወይም ደግሞ በውስጥ ታዋቂነት ይዞት የሚመጣውን ዩዘር ኔም እና ፓስወርድ ቀይር ይለናል። እኔ ካሁን በፊት ስለቀየርኩት ኦልሬዲ ሁለተኛ መቀየር አልፈልግም። ስለዚህ ስኪፕ ብለዋለሁ። እናንተ መቀየር ከፈለጋችሁ ከረንት የሚለው ላይ አድሚን ትላላችሁ። አዲስ ፓስወርድ ደግሞ የራሳችሁን ትሰጣላችሁ። ኮንፊርም የሚለው የሰጣችሁትን ፓስወርድ እንደገና መልሳችሁ ትጽፉታላችሁ። ከዛ በኋላ ልክ ኔክስት ስትሉት የበፊቱን ፓስወርድ ይረሳና አሁን የሰጣችሁትን ፓስወርድ ይይዝላችኋል። ከዛ እኔ ስኪፕ ብዬ ነው ማልፈው። እዚህ ጋር ታይም ዞን ምረጡ ይለናል። ታይም ዞናችን እኛ የምንመርጠው ናይሮቢ
ወይም ፕላስ 3 የሚለውን ታይም ዞን ነው። ይሄ ፕላስ 3 በናይሮቢ ነው፣ አዲስ አበባ የለም። ስለዚህ ናይሮቢ የምትለዋን ፈልገን ፕላስ 3 እንመርጣለን። ይሄው እዚህ ጋር ናይሮቢ ፕላስ 3 ሎካል ታይም በፕላስ 3 አወር ያንን ይወስዳል። ከዛ ኮፒ ኮምፒውተር ታይም ይለናል። የኮምፒውተር ታይም ልውሰድ ይለናል። ከዛ ይውሰድ እንተውለታለን። እዚህ ጋር የአራተኛው የኢንተርኔት ኮኔክሽን ፓርት ነች ናት ዋናዋ ትልቋ ነገር። እዚህ ጋር ካንትሪ ምረጡ ይለናል። ካንትሪ የእኛ ሀገር የለችም እዚህ ውስጥ ከምርጫው ስለሌለች አዘርስ የሚለውን እንመርጣለን። ኢንተርኔት ሰርቪስ ፕሮቫይደርም እንደዚሁ የለም። ስለዚህ አዘርስ የሚለውን እንመርጣለን። ፕሮቶኮል ታይፕ የፕሮቶኮል ታይፕ ይጠይቀናል። ስቴቲክ ነው የምናደርገው። ስቴቲክ ማለት እኛ አይፒ አድረስ እና ሌሎችንም ኮንፊግሬሽኖችን እኛን ማኑዋል የምናስገባለት ማለት ነው። ኮኔክሽን ታይፕ እዚህ ጋር ኤልኤልሲ የሚለውን እንመርጣለን። ቪፒአይ የምትለዋ ላይ 881 እናስገባለን። ከዛ በኋላ አይፒ አድረሱን እንጠይቃለን። እዚህ ጋር የራሳችን አይፒ አድረስ ነው የምናስገባ። አይፒ አድረሳችንን እንግዲህ እንደየ ከቴሌ የምናገኘው አይፒ አድረስ ስለሆነ የተለያየ ነው የሚሆን፣ ያንን እናስገባለን። ለምሳሌ እኛ ሜል አይፒ አድረስ ይሄ ነው። ዲፎልት ብዙን ጊዜ የዋናውን ዋን አይፒውን ሲቀነስ አንድ የሚሆን። ስለዚህ ዋን አይፒውን ካወቃችሁት የመጨረሻውን ትማሳላችሁ። ይሄ ፕራይመሪ ዲኤንኤስ የሚለው ላይ የጉግልን አይፒ አድረስ ማስገባት እንችላለን። 888 የሚለውን ከዛ ኔክስት እንላለን። እዚህ ጋር አምስተኛ ስቴፕ ላይ ኮንፊገር ዋይርለስ ኔትወርክ ይለናል። የዋይርለሳችን ኔትወርክ ኮንፊገር እንዳረግ ይጠይቀናል። ካልፈለግን ዲሴብል ማድረግ እንችላለን። ከፈለግን ደግሞ ያው እቺ ኢኔብል ዮር ዋይርለስ ኔትወርክ የምትለዋን ቼክ ቦክስ ሴሌክት እናደርግና ዋይርለስ ኔትወርክ ኤስኤስአይዲ የሚለው ላይ ስም የዋይርለሳችን ኔትወርክ ስም እናስገባለን። ከዛ ቪዚቢሊቲ ስታተስ የሚለው ቪዚብል የምትለዋን እንግዲህ ቪዚብል ማለት ለሁሉም ሰው ይታይ አይታይ የሚለውን ማሳየት ነው። እኔ በመርጠው ኢንቪዚብል ነው። ኔትወርኩ ለማንኛውም ሰው እንዲታይ አልፈልግም። ስለዚህ ኢንቪዚብል ሴኩሪቲ ሌቭል ይሄንን WPA2 PSK የሚለውን እንመርጣለን። ከዛ እዚህ ጋር መጣና ፓስወርዱን አስገቡልናል። ፓስወርዱን እናስገባለታለን የፈለግነውን ፓስወርድ። ከዛ ኔክስት እንላል። አሁን እዚህ ጋር ኔትወርካችን ኢንቪዚብል ስላል ነው የኔትወርኩን የሲሳይዲ ኔም እና ፓስወርድ መርሳት የለብንም። ያንን ከረሳን አክሰስ ማድረግ አንችልም በዋየርለሱ ማለት ነው። የግድ እንደገና በኬብል ኮኔክት አድርገን የዋየርለሳችንን ኔትወርክ አሳይን ማድረግ ይጠበቅብናል ማለት ነው። አሁን ምንም የቀየርኩት ሴቲንግ ስለሌለ በቀጥታ ሪቡት አላደረገም ኮምፒውተራችን፣ እንትኑም ዋይፋይ ኔትወርኩም አልወጣም። ግን የቀየርኩት ሴቲንግ ቢኖር ሪቡት ያደርግና ኔትወርክ እንትኑም ኢንቪዚብል ስላልኩት እዚህ ጋር ኮኔክት ያደረገውን ኢንቪዚብል ብለ ነው ቢሆን ኮኔክት አያደርግም። ይህን እንዴት እንደማያደርግ ላሳያችሁ እዚህ ጋር ይህንን ላጥፋውና መጀመሪያ ዲስኮኔክት ላድርገው። ይህን ዲስኮኔክት ላድርገው። ይህን ፎርጎት ኔትወርክ ካልኩት በኋላ ላጥፋው። ካጠፋሁት በኋላ ይኸው ተመልሶ ኔትወርኩ ሲመጣ ሪኮግናይዝ ያደርጉ። ለምን የተደበቀ ፓስወርድ እንትን ዩዘን ነው ያለን። ስለዚህ ሂድን ኔትወርክ ብሎ ነው የሚያሳየን። ማንኛውም ሰው አክሰስ ላድርግ ቢል ይህንን ኔትወርክ አክሰስ ማድረግ አይችልም በቀላሉ። የግድ ዩዘር ኔማችን እና ፓስወርዱን ማግኘት ይጠበቅበታል። በሞባይል ወይም ደግሞ እንደዚህ ስማርትፎኖች ላይ ፈጽሞ አያሳይም። ጭራሽ ኔትወርክ እንዳለ ዋይፋይ እንዳለ አያሳይም። ስለዚህ በጣም ጠቃሚ ነው የሚሆን ብዙ ጊዜ ኔትወርካችን በተለያዩ ሰዎች ሀክ እየተደረገ ለምንቸገር ሰዎች ይሄ ፍቱን መድኃኒት ነው። ስለዚህ እዚህ ጋር ክሊክ እናደረግና ኮኔክት እንለዋለን። ኮኔክት ስንለው ኤስኤስአይዲ ነው የሚጠይቀናል። ኤስኤስአይዲ ኔሙን እናስገባለን። ከዛ ኔክስት እንላለን። እዚህ ጋር ኤስኤስአይዲ ኔሙ በትክክል ካስገባን በኋላ ፓስወርድ ይጠይቀናል። ፓስወርዱንም አሁን በትክክል እናስገባለን።
ይህን ፓስወርድ ካስገባ በኋላ አሁንም ኔክስት እንላለን። ፓስወርድ ዩዘር ኔም እና ፓስወርድ በትክክል አስገብተን ቀዳሚን SSID እና ፓስወርድ በትክክል ካስገባን ቀጥታ ኔትወርካችን ጋር ኮኔክት ያደርግልናል። ይሄ ኮኔክትድ ሆኗል። ይሄ ኮኔክትድ ሆኗል ማለት አገልግሎት ማግኘት እንችላለን። ስለዚህ ቅድም ይሄ ወደ ሎጊን ፔጅ ይገባል። ይሄ ወደ ሎጊን ፔጅ ይገባና ያልጨረስ ነው ሴታፕ አለ። ኢንተርኔት አገልግሎት ላናገኝ እንችላለን። አሁን እንደዚህ እንዳለ ለምን ዲኤንኤስ ኮንፊገር ማድረግ አለብን? አድቫንስ ላይ እንገባና አድቫንስ የምትባል ክሊክ አድርገን ዲኤንኤስ ላይ ክሊክ እናደርጋለን። ዲኤንኤሱ ጋር ክሊክ ስናደርግ ይሄ ነው ዲኤንኤስ። እዚህ ጋር የምታዩት ቁጥር 213568 እና 213569666 የሚሉት ናቸው ዲኤንኤሶቹ። እነዚህን መሙላት ይጠበቅብናል ማለት ነው። ይህን ከሞላን በኋላ አፕላይ ቻንጅስ ብለን እንወጣለን። እዚህ በዋናነት አሁን ይህ ኮንፊገር ተደርጎ አግኝታችሁት፣ ግን የኔትወርካችሁን SSID ኔም ወይም የኔትወርኩን የዋይፋያችሁን ስም ለመደበቅ ወይም ኢንቪዚብል ማድረግ የፈለጋችሁ በቀጥታ መጀመሪያ ምንድን ነው የምታደርጉት? እዚህ ዋይርለስ አድቫንስድ የሚለው ጋር ትሄዱና ይሄ የተደበቀ ስለሆነ አሁን ኦልሬዲ እዚህ ጋር ዲሴብልድ ነው ይለናል። የተደበቀ ካልሆነ ግን ኢኔብልድ የሚለው ጋር ነበር የምናገኘው። እኔ ቅድም ኮንፊገር ሳደርግ ኢንቪዚብል ስላልኩት ዲስኤብልድ የምትለዋን ሴሌክት አድርጓታል። ስለዚህ እናንተ ጋር ኔትወርክ SSID ኔማችሁ ሁሉም ሰው የሚታይ ለሁሉም ሰው የሚታይባቸው ሰዎች ቀጥታም እንደምታደርጉ ኢኔብል የምትለዋን ዲስኤብል ታደርጓት እና አፕላይ ቼንጅስ ትላላችሁ። አፕላይ ቼንጅ ስትሉ 20 ሰከንድ ጠብቁ ይለናል። ልክ 20 ሰከንድ እንታገሰዋለን ሪቡት እስከሚያደርግ ድረስ። ሪቡት ሲያደርግ እዚህ ጋር ዋይፋዩ ይጠፋል። ይኸው ጠፋ፣ ተመልሶ መጣ። አሁን ተመልሶ የመጣው እዚህ ጋር ኮኔክት ያደረገልኝ ዲቫይሱ ምንም የቀየርኩት ሴቲንግ ስለሌለ ነው። ሴቲንግ ቀይሬ ቢሆን ልክ እንደ ቅድሙ ማለት ነው። ይህን ፎርጎት ልበለው እና ሴቲንግ የተቀየረ ነው ተብሎ ቢታሰብ ልካጥፍቼ ባበረው ሂድን ኔትወርክ ይለኛል። እዚህ ሂድን ኔትወርክ የሚለው ጋር ክሊክ ካደረጋችሁ በኋላ በድጋሚ የኔትወርኩን SSID ታስገቡለታላችሁ። ከዛ የኔትወርኩን ፓስወርድ ታስገቡለታላችሁ። ኮኔክት ያደርጋል ማለት ነው በቀጥታ። ከዚህ ቀጥሎ ሌላ ጊዜ ይችላችሁ የሚመጣው ቪዲዮ የአድቫንስ ላይ የፓሬንት ኮንትሮል ወይም ደግሞ ልጆቻችንን ኮንትሮል ማድረግ የምፈልግ ፓሬንት ኮንትሮል የሚል ሴቲንግ አለ። እዚህ ሴቲንግ ላይ የተለያዩ ዌብሳይቶችን ብሎክ ለማድረግ ልጆች ለምሳሌ እንዲጠቀሙት የማንፈልገውን ዌብሳይት ብሎክ ለማድረግ የሚያስችለንን ቪዲዮ ይችላችሁ እመጣለሁ። ይህንን ቪዲዮ ከወደዳችሁት ሰብስክራይብ፣ ሼር ላይክ ማድረጋችሁን አትርሱ። ኮሜንት ባር ላይ